እቺ የምታዋት እንግዲህ በደቡብ ወሎ ዞን ሀይቅ ከተማ ላይ ያለች ጣና ገዳም ነች። እንግዲህ ሀይቁ ይህን ይመስላል። የመቅደላ አምባ ዩኒቨርሲቲ የእግር ኳስ ክለብ በዚህ መልክ ዝግጅቱን አጠናቆ ሁለት የጸባይም የሙያውንም ዋንጫ ካነሳ በኋላ በሀይቅ ከተማ እንደዚህ በመዝናናት ላይ ይገኛል። አሰልጣኝ ጌቱ ማሩ እንደተናገሩት እንግዲህ ቡድናችን ወደፊት በክልል የሚደረገውን ዋንጫ እንደምናነሳ እርግጠኛ ነኝ ብለዋል። ከዚህ በመቀጠል እንግዲህ ያለውን ነገር ፈታ ዘና በሉ። ተጫዋቾቻችን ደስ ብሏቸው እየተዝናኑ ያሉት ተጋበዙልን። ዋንጫ እንዴት አድርገና ያመጣ ነው? አስቻደን ትለዋለ ምን ነው ያለው?